سلام دين ناجو بزاريو كان يهو بانتوتو بكوريفتو نغنيالن سلازي بزاريو كان ميهونن هولت بوتا يتلايو فوتوشوتوش نادرغالن يمجمرا ميهونو بفرس قلبيا بوتا سيهون ሁለተኛው ደግሞ በዚፕላይን ላይ ሆናል የመጀመሪያው ሹት የተባለ የነበረው የፈረስ ግልቢያ ጋር ነበርና በጣም አንመው ፎቶግራፊ ወዳለውና እሱ ሲነገረን ጊዜ በጣም ደስ አለኝ ምን አይነት ሹቶች ሉሰድ ምናምን ነገር ብዬ ወዲያው ማሰብ ጀመርኩኝና አሪፍ አሪፍ አይዲያዎች መጣውልኝ ነበር ከዛ ተጨማሪ ደግሞ የዚፕላይን አይዲያ እንዴት ነው ዚፕላይን ላይ ሆነን የሄድን እዛ ላይ ፎቶ ማንሳት የሆነ ኮንፊውዚንግ ነገር ነበርና ግን በጣም የሆነ adventurous experiences lemon support በጣም ደስ ብሎኝ ነበር በፈረስ ግልቢያ ቦታ በመናደርገው ሹት ላይ 55 ደቂቃ ይሰጠናል በዚህ 5 ደቂቃ 33 ፎቶ ነው መናነሳው በሁለተኛው ደግሞ በዚህ ፕላይ ላይ ደግሞ ከመጀመሪያው ተነስተን እስከ መጨረሻው በመንሄድበት ላይ ላይ አንድ ፎቶ ይዘን እንመጣለን ማለት ነው ስለዚህ በአጠቃላይ አራት ፎቶን ይዘን እንመጣለን በዚህ ዙር ለየት የሚያደርገው ማንንም ተወዳዳሪ ወደ ቤቱ የሚሸኛ አይደለም ማለት ነው ይሄ በጣም ዩኒክ ያደርጋል ስለዚህ ደስ ይበላችሁ በነፃውንም በነፃነት እንሰራለን ማለት ነው በዚህ ውድድርም አሸናፊው ነው የጨረሰው ሰው በዚሁ በኩሪፍቱ ሙሉ ቀንና አንድ ቀን አዳር በነፃ ያገኛል ማለት ነው ናይስ ስለዚህ መልካም እድል እመኝላችኋለሁ መሄድ ትችላላችሁ እንጦጦ እንደሆነ መጀመሪያ ሰሰማ ዛሬ ኮምፒቲሽን በጣም ነው ደስ ያለኝ በጣም ላንድስኬፕ ፎቶግራፊ ምን ሰራም ስለመሰለኝ ደስ የሚል ስሜት ነበር የተሰማኝ ፕላስ ደግሞ ሰፈሬም እዚሁ አካባቢ ነውና በብዛት መጣለሁኝ ለፎቶ ሹቶች እንዲሁም ለሌላ ላንዳድ ስራዎች ፐርሰናል ለሆነም ነገሮች መጣለሁኝና በጣም ደስ ብሎኝ ነበር ግሪን ኤሪያ ነው በዛ ላይ በጣም ሰፊ የሆነ ቦታ ነው አንድ ቦታ አይደለም መንቀመጠው በየቦታ ምን ላከበትም ሲቹዌሽን ይፈጠራል ብዬ ስላሰብኩኝ አይ ዋዝ ቬሪ ኤክሳይትድ ዛሬ ያው ፈረስ ግልቢያና ዚፕ ላይ እንዳለ ሲነገረን በጣም እንትን ብያለሁ እንግዲህ ከዚህ በፊት አንስቼ ያላቅም እንደዚህ አይነት ኤክስፒሪየንስ የለኝምና አዲስ ነገር ለመሞከር ያው ካሊንግ ጉጉት የተነሳ ለመስራት በጣም ፈልጌያለሁ እና ከተነገረን በኋላ ያሰብኳቸው ነበሩ ሐሳቦች አሉና እነሱን ደግሞ አፕሌይ ለማድረግ ያሰብኳቸው ነውና አሪፍ ይሆናል ብዬ አስባለሁ ከዚህ በኋላ የምሰራው የዛሬው ድድር እንጦጦ ላይ ፈረስ ግልቢያ ላይ እንደሆነ ሰማ በጣም ደስ ያለኝ ያው ቦታውንም ኢማጅን ማድረግ አይነት ቦታ ነበር ትንሽ ነገር ዘጋኒት አንድ እንድገሙ ጠቁራል لا زورو ኮምፒቲሽኑ ጋር እንደደረሰን መጀመሪያ ላይ ካፕቸር ማድረግ የፈለኩት የነበረው ነገር ጋላቢውና ፈሱ ኢንተራክሽን ነበር የተወሰነ ሾት ነገር ወሰድኩኝና ግን በቃ አይምሬ በጣም ኤቭሪዌር ነበር እስኪ ወደዛ ዙር ተጠጋብኝ በጣም ፈረስ ግልቢያው ጋር በደረስኩበት ታይም ያለውን ነገር ሳይው እንደ አይምሮይ ላይ እንደሳልኩት ሆኖ አይደለም ያገኘሁት ነገር ግን ካየሁት በኋላ ቦታውን አካባቢውን ካየሁ በኋላ እዛው ደርሼ ደግሞ ሐሳቤን የቀየርኩባቸው ነገሮች ነበሩና እና አየሩም በጣም የተቀየረብን ነበር በጣም እኔ ልገባ አካባቢ ፀሐይ ይሆናል ደመና ይሆናል ናቹራል ላይት ስለሆነ ደግሞ ያነሳን የነበረው ትንሽ አስቸግር ነበር
እና እነሱ ነገሮች ተቃውቆመን አዋራ ነበር ምናምን እነሱ ነገሮች እንደ ቻሌንጅ ወስጂ በጣም አሪፍ የሚባለውን ስራ ለመስራት ሞክሬ ነበር ትንሽ ወደዚህ ወደዚህ ነው እችላለ በቃ ችግር የለውም በቃ ወደጎና ወደጎን ፈረስ ሚጋለበት ቦታ ላይ እንደርስ ደስ ይል ነበር ጥሩ ነገር ፈጥርባታለሁ በያስቤ ነበር አየሩ በጣም ትንሽ እየተቀያየረ በጣም አስቸግሮን ነበር ዝናብ ይዘንባል ከዛ ፀሐይ ይወጣልና ምን ፈልገውን አውትፑት ለማግኘት ትንሽ በጣም ቻሌንጅ ነበር እሱ እዛው ጋር ነበር ያሰብነውን ሐሳብ ከዛው ካየሩ ፀባይ ጋር ነበር እየቀያየረን ለመስራትን ሞክሬ ነበር እዚህ ጋር ቆምልኝ እዚህ ጋር ወደ ላይ ካሰብኩት ሹት ነበር ቃሳት በጣም ትንሽ ለነበረ ነበርኝ ዞሬ ለወጥቼ ለማንሳት ከዛ ምናልባት ፈረሱ የምፈልግበት ቦታ ጋር ካልሆነ ወደ እንትን ሶዮን ወደዚህኛው ጋር ሂድልኝ ለማለት ምናምን ታይም ቴኪንግ እና ግራም ያጋባ ሲቹዌሽን ሊሆን ይችላል ብዬ ፈርቼ ነበር ግን በቃ የሆነ ያሰብኩት ሹት ስለነበረ እሱን ሪስክ ለመውሰድ ወደዛ ሄድኩኝ አይ አይ ትንሽ ብቻ ነው እዚህ ጋር እንድሪኝ በቃ ፊል ለፊት አርጉ ፊል ለፊት ፊል ለፊት አርጋችሁ በቅ የፈረስ ቦታው ጋር ያው የተለያዩ ፈረሶች አሉ ያው ከለራቸው አይነታቸው ለየት ያሉ ነበሩ ያው በጣም ደስ ይላል የሆነ ኢሞሽናል የሆነ ነገር የሆነ ስሜትን የሚገልጽ ነገር ነበር ለመስራት ያሰብኩት ሁለት የተለያዩ ፈረሶች ነበሩ እነሱን አንድ ላይ አድርጌ የሆነ ስሜት የሚፈጥር ነገር ለማድረግ ሞክሬ ያለውና ጥሩ ነገር ይኖራል ብዬ አስባለሁና ጥሩ ነገር እንሰራቻለሁ ብዬ አስባለሁ አዋራው እንዲነሳ ነው ፈልገው ሌላ ነገር አይደለም ብቻ ወደም ባርገ ይጋሉ በጣም የሚያምሩ ታቃል ራሴ በቃ ራሴን እዚህ አከው እዚህ ላይ ማግኔቲ እንደዚህ አይነት ፎቶ በማንሳቴ ለራሴ ደስ ብሎኛል ፈረስ ግልቢያው ጋር ስንደርስ ደስ ብሎኝ ነበር ግን ፈረሱ ትንሽ ያስፈራ ነበር አንስቻለ ቀን በፊት ነው ፈረሱ
ፈረሱኒ አዋራ ምናን በጣም እንትን እንዲል ነበር ይፈልጉትና ግን ዝናብ ዘንቡ ስለነበረ ይፈልጉትን ያል አዋራ እንትን አላገኘውም ነበር ፈረሱን ቆም ያነሳውበት ምክንያት ያምራል ብዬ አስቤ ነው እና ያው ባክግራውንዱን ብለን ለማድረግ ሞከረ ያለው በደንብ ፈረሱ ላይ ፎከስ ለማድረግ ምናምን ሞከርኩ ትንሽ ቻሌንጅ አድርጎኛል አሪፍ ሞከረ ያለው አራት ይንጭግሬ ነው Oh, nice. Last week, አንደኛ በመሆን ያን ዙሪያ አሸነፍኩት. So, ለዚህኛውም ተዘጋጅቻለሁ በጣም. ይሄን ቻሌንጅ ለተከታታይ 3 ጊዜ ያሸነፈ ተወዳዳሪ 50,000 ብር ቦነስ አለው. So, እሱን እንደምበላ እንግዲህ ተስፋ አደርጋለሁ. እሺ, አሁን ደግሞ ላይክ እሱም እንድታይ አንተም እሱ ወደዛ ተዞሮና በዛ በኩል ቀጥላችሁ ትቆሙልኛላችሁ. Yeah. Ah, nice. Nice. እሺ ነው ቀስ ይያላችሁ ወቆደኔ ናይስ በጣም አሪፍ እሺ አሪፍ ነው እንደሁን ትንሽ ትንሽ ብቻ እንደሁን ወደዛ ነው ከዚህ ጋር አአ የፈርስት ግልፊያ ቦታ ላይ ቻሌንጆች ነበሩ የመጀመሪያው ቻሌንጆች ያየሩ ጻባይ ነው መጀመሪያ ጻይ ነበር ዝናም ነበር አየሩ ደመናማ ነበር እና ብዙ ቻሌንጆች ነበር አየሩ ላይ ግን እንደዛም ሆኖ የተሻለ ስራ ሰርቻለሁ ብዬ ተስፋ አደርጋለሁ የዛሬው ቻሌንጅ ሆርስ ባክ ራይዲንግ እና ዚፕ ላይን ላይ እንደሆነ አውቃለሁ ይሄ በጣም ደስ የሚል ነገር ነው ምክንያቱም ስመጣ ራሱ ሐሳቤም ለእንጦጦም ይሆን ኢኩዊፕመንት ነው ይዤ መጣሁት አ ኮንሰፕትም ሳስበው የነበረው ነገር ምን ልሰራ እችላለሁ እዚህ ቦታ ላይ የሚለውን ሳብሰለስል ነበር ለክቱና ግንጫላ አሪፍ ነበር ግን ትንሽ ያስፈራ ነበር የዞረ ሲመጣ ያስፈራ ነበር በተረፈ በጣም ደስ ይል ነበር በቃ ፈረሱ ጋር ያነሳው ይያለ ያው የሌንስ ፊክስድ ስለሆነ ዙም ምናም ማድረግ ስለማልችል ያው ዙም ለማድረግ ምናም ስላልተመቸኝ ፎቶ አሪፍ አልመጣም ነበር መጀመሪያ አከባቢ እንጂ አሪፍ ነበር አሁን ደግሞ ላይ እዚች ጋር እንሆንና እዚ ላይ ይወጣ ማለት ነው። ቤትኛው ነው የሚመች መውጣት ላይ ማለት ነው። በቃሽ
اوكي ፀሐይ ከዚህ ነው ያ እሺ በዚህኛ ነው ታክ እሺ ቆይ አንዴ አንዴ ጠብቀኝ አንዴ ጠብቀኝ እሺ አሁን መውጣት ይችላል ከት እሺ ያ እዛ ጋር ወደዚህ ዙርና ትንሽ ወደኔ ዙርና ወደኔ ፈረሱን በዛ በኩል ፊቱ ወደኔ ያዞረና ያ Nice. She. Is she finished? Finished? Ah, back. Back. Nice. በጣም አሪፍ ነው አረስ እዚህ ጋር አምጣ ፊት ወደዚህ እዚህ ወደ ጎን አህ በቃ እንደሱ አቆመ አቆመ ዙር አንተ ኮፊያን አውልቀ አና አረጋጋው ፈረሱ ግንባርን አስደግፍበት አይነን ጫፍ ነው አሁን ያባባልኩ ይሆን እንደ አ ከዛ ግንባርን ደግፍ ይሆን እንዲተነፍስ ሁሉ በጣም ከባድ ነበር ወይዘሮ እንዳሰም ነው አልተሳካልኝም እኔ እንዳየሁት ከሆነ ኃይለኛ የወይዘር ችግር ነበር የፈለኳቸውን ነገሮች ያገኘቻለሁ በቦታው በነበረው አንጻር አስቤ ያገኘሁትን ሞክሬያለሁ ግን ኮምፕሊትሊ ተዘጋጅቼበት የመጣሁትን ነገር ኤክስኪዩት ማድረግ አልቻልኩም በጣም የወይዘር ችግር ነበር እና ኦልሞስት ደግሞ ያልጠበቅኩት አይነት የሆነ ቻሌንጅ ነው የገጠመኝ ግንባርን አስደግፈልኝና እጅህን እንደዚህ ያዝ አድርጋ ወደታች فارس ጋላቢው አሪፍ ነበር ደሞስ በጣም ቻሌንጅ ያረገን ደሞ ሲጋልቡ ፈረሱን በጣም ነው የሚሮጠው ሰው እዛ ላይ ካፕሽን ለማድረግ ቀጥታ ኮንቲኒዩ ሹት ማድረግ አለባችሁ እና ያ ላይ ትንሽ ቻሌንጅ ነበረው ያስፈራ ነበር ወዲ ወዳ ስለምትል ባንድ አቅጣጫ ብቻ ለምትወስደው እየተዛዛርክ ማንሳት አለብህ ሰው ሲዞርብ ምናምን ወደ ኋላ መሄድ አለብህ ወደ ፊት መምጣት አለብህ እንደዛ ሲሆን ትንሽ ያስፈራል ከዛ በተረፈ አሪፍ ነበር ደስ ይላል Nice, nice, nice. I'm done. But I'm not even sure what I'm doing. Thank you, brother.
ወደዚ ፕላይኑ ጋር ደርሰን ልክ ትጥቁን ሲያስሩልን ለመጀመሪያ ጊዜ ነው ዛሬ ይርኩትና በጣም ነበር የሚያስፈራው ዚፕላይን ላይ የመጀመሪያ ነው ምን እንደምሰራ አላቀም እስቲ ቦታው ላይ ሰውን ወስናለሁ ብዬ አስባለሁ እሱን እስቲ ቦታው ላይ እናያለን ዚፕላይን ላይ ሆነን ከጫፍ እስከ ጫፍ አየር ላይ ነበር ቻሌንጅ የተሰጠን ያው አንድ ፎቶ ነው እዛ ጋር ማንሳት ምን ይችላል ያው ካሜራችንን ይዘን ነበር እዛ ላይ ተንጠልጥለን ስንሄድ የነበረው ሰው በጣም የመጀመሪያም ጊዜ ስለሆነ ያው ያስፈራል ካሜራችንም እንዲያወድቅ ስናደርግ የነበረው ጥንቃቄ ነበር ቢሆንም ግን ያው የተሻለ ነገር ለመስራት ሞክረናል ዚፕላይኑ ጋር በጣም የሚያስፈራ ሁኔታ ነበር የተፈጠረው አየሩ በጣም ያካፋም ነበር ምናምን ነገር እና ብርዱም ስሜት አለ ለመጀመሪያ ጊዜ ነው እንደዚህ አይነት ኤክስፒሪየንስ የለኝም እና ያስፈራ ነበር በጣም ገደል ነገር ነውና እዛ ላይ እንኳን ካሜራ ይዞ ለመውጣት አይደለም ራሴ ራሱች የመውጣት አይመስልኝም ነበርና በጣም ያስፈራ ነበር በጣም ካሰብኩት በላይ ማለት ነው ዚፕላይኑ መጀመሪያ በቃ አንዴት ሊድ አይ ዶንት ዋንት ቱ ሌት ጎ በቃ ጨነቀኝ ሆነ ያስፈራል ግን ያው በቃ ያው አይ ዴርድ ኢነፍ ከዚ ግዴታ ነው ሁላችንም እና በቃ ልክ ከለቀኩት በኋላ ትንሽ ፎር በጣም ፊው ሰከንድስ ኬር ነበረ ከዛ ላይ ግን በቃ ቪው በቃ እያረኩት መሆኔን ይሄን ነገር በቃ በጣም ደስ ብሎኝ ነበረ ሶ ስዊንግ አረ ግን በጣም ደስ የሚል ኤክስፒሪየንስ ነበረ ደስል ነበር ያለ መርኩት ቦታ ነበር ወድጃለሁ በጣም ወደዚህ ፕላይኑ ስንመጣ ደስ የሚል ነበር እስካሁን ካረግናቸው ድድሮች በጣም ደስ የሚልም ነበር የሚያዝናና ነበር ግን ፎቶ አሪ ፎቶ ካፕቸርና በጣም ከባድ ነበር ማን ይገርም ሹት ነው ያንተ ከቆምንበት ቦታ ወደ ፎቶ ያነሳን ወደ ምን ሄድበት ጋር ፎቶ ማንሳት ጀመርኩኝ ገና ላይክ 3 4 ሹቶች ልክ እንዳነሳሁኝ ለምን እንደሆነ አላውቅም ካሜራዬ ቢዚ አለ እና በቃ ሸተሩን ጠቅጠቅ ያያልኩኝ ስቲል አይሰራም ግን በቃ ለመሽከርከር እየሞከርኩ ነበርና በዚህ ቴንሽን ውስጥ ሆኜ ጭራሽ መድረሴን አላወኩኝም apparently ደርሻለሁ እና በቃ በጣም በሃይ ስፒድ እየሄድኩ ነበር ታች እንትን ምናርፍበት ቦታ ጋር እግሬን እንደዚህ መታኝ በጣም ያ አደ ሞመንት በጣም ያም ነበር አሁን ኢትስ ፈኒ ኤክስፒሪየንስ
ግን በቃ አኔ ሐሳብ ያለው ካሜራ ላይ ነው መጀመሪያ ተነግሮና ድግራችንን ከፍ አርገን የሆነ ቁጥይጥ ነገር ብለን ሜድ እንዳለብን ግን በቃ አኔ ኮምፕሊትሊ ሱን ረስቻለሁ ግሬ እንደተዘረጋ ነው እኔ የማስበው መዞሬ ላይና ሸተር ሪሊሱ ላይ ነበር ረስቻው መታኝና ግሬን እንትናለኝ ግን አሁን ደና ነኝ ሶ ዳትስ ጉድ ጀምሮ ነበር የመጣ ነውና መንገዱ ረጅም ነበር ኦን ቶፕ ኦፍ ዳት ከበር እስከምናነሳበት ቦታ እስክንደርስ ድረስ ራሱ በጣም ብዙ አይነት ኢንተራክሽኖች ነበሩ በግሩፓችን ማለትና ደስ የሚል ስሜት ነበር ውስጤ ነበረው እሺ እንዴት ናችሁ ጥሩ ጊዜ ያሳለፋችሁ አይደል በጣም ደስ ይል ነበር ምናም ብዙ ፋን ያያረጋችሁ ነበር ሞር ከነበሩት ከዚህ በፊት ስራዎች ዘዛሬው በጣም አሪፍ ነበር ዘና ያያላችሁ ነበር የሰራችሁት ደስ ይላል እኔም ነበርኩ ያያየው ነበር በጣም አሪፍ ነበር ትንሽ አየሩም ያስቸግር ነበር መሰለኝ ያካፋ ነበር ምናም ደመናም ነበር ግን ሆኖም በጣም ደስ ይላል ፎቶዎቹ ምናን አይተናቸው ነበር እየመረጠን ነበር አብረን የሁላችሁም ስራ በጣም ደስ ይላል ከዛው ሁሉ መካከል ግን የሁለት ሰው ስራ ሞር በደም ደስ ይላል እንደሌላው ጊዜ የሁለት ሰው ስራ መርጠናል መጀመሪያ ማለት ነው ከነዛ ስራዎች መካከል የመረጥናቸው የሙሌንና ያማኒክስን ነው ሁለቱንም ቻሌንጆች ከጨረስን በኋላ ውጤት ያው በጣም ደስ ይል ነበር ጥሩ ነገር ቸርቻለሁ በያስብይ ነበርና ውጤቱም ያው ጀኒና አማን ስንመረጥ ያው በጣም ነበር ደስ ያለኝ የሁለታችሁን ፎቶ በጣም ነው ደስ የሚለው ለማብራራትና ለማስረዳት ያል ከሙሌ ፎቶ ሲጀምር ፈረስና ጋላቢውን በስቲክል ማሳየት ይችላል አንደኛው ላይ ሞር እየጋለበ ያለበት አለ ሁለተኛው ላይ ደግሞ ፈረሱ አለ ብቻ ሞር በደንብ ያሳያል ስሜት በደንብ ያለው ነገር ነው በጣም ደስ ይላል ብቻ በደንብ ኢነርጂ እንዳለው በደንብ ያሳያል ያማንም ዘ ሴም ቲንግ እንደዛ ነው ሞር ግን የሆነ ትንሽ በጣም ሴንሲቲቭ የሆነ ነገር ያየውስ ደግሞ ያንተ ላይ ነው ሞር ጋላቢውና ፈረሱን የሆነ ፈረስ ላይ ብቻ አይደለም ፎከስ የነበረው ወይም ጋላቢው ላይ አይደለም ሁለቱም ላይ ያላቸው የሆነ ቅርበት ምናም ያሳየ የሆነ ነገር አለውና እሱ በጣም ደስ ይላል ወደ ዚፕ ላይኑ ደግሞ ስንመጣ ሞር በተሰጠን አንድ ሹት ማሳየት የሚገባን ነገር በስቲክል አሳይተናል በያስባል ያማን ላይ ደግሞ የሆነ የክራውድ ቫይብ ማለት ዩኒክ ነገር ደግሞ የነበረው ያማን ነበር እናንተ እንዴት የነበራችሁ ኤክሳይትመንት ምናምን ነበር ያነሳውና እስ ዩኒክ የሆነ ሌላ አይነት እይታ ነው በጣም ደስ ይላል ስለዚህ ከሁለታችሁ ደግሞ ያው አሸናፊ ሆኖ መጨረሻ ላይ የወጣው ሰው አማኒክስ ነው ማለት ነው ሷሽናፊ ተብያለሁኝ በጣም ደስ የሚል ነገር ነው ሙሊና ነኝ የነበር የተመረጥ ነውና መጀመሪያ አላሰብኩትም እንደውም በኪ በረከት ሜሎዲ አንነበር ያሰብኩት ለመፈፈካከር እና የሆነ ጭምጭምታ ተጀምሮ ነበር አናውንስ ከመደረጉ በፊት የሁለት ሰው አይነት የተመረጠ አይነት ጭምጭምታ ሰምቼ ነበርና አይ ዋዝ ሆፒንግ አንድ እንደሆን እና ከዛ አይ ሪሜምበርድ የሙሌ አንድ ፎቶ ያየሁት ፎቶ ነበር ወይም ሊያነሳው ሲያዘጋጀው ያየሁት ፎቶ በጣም የሚያምር ሞመንት እንደሚሰራ አይቼው ነበርና አይ ዋዝ ኤክሳይትድ ከዛ ሰሜ ደሞ ሲጠራ ከሱ ጋር I was really happy ያሸንፋል ብዬም ገምቼ ነበር ከኔ በላይ የሱ ፎቶዎች they had በጣም የሚያምር ነገር ብያስብ ነበር I was happy እኔ በጣም ደስ ብሎኝ ነበር ስለ አሸናፊነቱ ስለተገለጸ እሺ በነበረን ጊዜ ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ በጣም ደስ ብሎኝ ነበር እኔም ጥሩ ጊዜ እንደነበራችሁ አይቻለሁም በረ ስለዚህ በቀጣይ ዙር ደግሞ ያው ጠንከር ያለ ነገር ይኖረናል በቀጣይ ዙር ወደሚሰናበትም ሰው ስለሚኖር ጠንከር ብለን ራሳችንን አስፍተን ተዘጋጅተን እንምጣ መልካም ጊዜ ኩሪፍቱ ለማድረግ አይ አም በጣም ኤክሳይትድ ቴንቶቹ ሁሌ የማያቸውና የመመኛቸው ነገሮች ናቸው ሩም ሲታደር ብስክሌት ይሰጣልና ብስክሌት ለመንዳት ቸኩያለሁኝ ሞር ዳን ዳት ግን ዛሬ መጥቼ እዚህ ቦታ ያነሳዋቸው ፎቶዎች እንደ ሽልማት ናቸው ለኔ አት ዘ ኤንድ ኦፍ ዘ ዴይ እንደ ፎቶግራፍ ፎቶ ማንሳቱ ለኔ ሽልማት ነው ብዬ ስለማስብ
يعني سواتشون فوتوش عاد واتشوا الله. Thank you.